ለዚህ ሰውነታችን አይነስፈልገናል። አዲሱን ሰው ክርስቶስን እንድንለብሰው አዲስ ማንነት ብሉ የተባለው ደሞ ማንነታችን እንዴት ነው አድጎ አዲስ የሚሆነው? ቀሉን ያን ያስታወሰ እጁን ዘርግቶ በእግዚአብሔር ፊት እቆማለሁ የሚለውን አንደኛው ይሄ ስራት ነው። ሰው መጸለይ እንዴት እንዳለበት ራሱ ቅድመ ሁኔታዎች ያብራሩታል። በአምስቱ ጣታችንን በአሚነ ስላሴ ጸንተን በአምስቱ አይማደ ምስጢር ጸንተን ስለሆነ የቆምነው ዲያብሎስን ድል የምንነሳበት ነው። ምንድነውስ ማቅረብ ያለብን በሱ ፊት? አንድ ሰው አዲስ ሰውነት እንዲኖረው ራስ የተባለ ሃይማኖት ያስፈልገዋል። ጾም ላይ ራሱ መደራደር ከልብ መውጣት ማለት ነው። እስከሳቸው የማትለይ ከሆነ አዲስ ሰውነት ይኖርሃል። ብዙ ጊዜ መጻፍቶቻቸው ትምርቶቻቸው ተተርጉሙ የምናገኘው የምስራቅ አብያተ ክርስቲያናት ሊቃውንት ናቸው። በተለይም ያቡነ ሽኖዳ በረከታቸው ይደርብንና በብዛት ይመጣል። የሌሎችም ምስራቅ የነ ጎርጎሪዮስ ዘዚናዙ የነ ቅዱስ ዮሐንስ አፈወርቅና የነ ቅዱስ ኤፍሬም ስራዎች ትምርቶች ተተርጉሙ ይመጣሉ። የኛ ሊቃውንት ግን በእውነት በዘመናቸው ለቤተ ክርስቲያን እየተዋደቁ ሀገርን ለማቅናት እየጣሩ ቴክኖሎጂም ካለማደጉ ጋር ተያይዞ በርካታ በህይወታችን ይቀርብን ነገር አለ። ሲናገሩ እንደ መቅድሙ ላይ ሲጀምሩ እኮ ሰው የሚማረው ትምህርት መምህራንን ካልጠየቀ መጻሕፍትን ካላነበበ ራሱን ካላወቀ መናፍቅ ነው የሚሆነው። ቢኮዝ አንድ የያዘው ሐሳብ ብቻ ይዞ የሚከተል ከሆነ ይጠፋል ይላል። ከክረምት ጋር አመሳስለውት ክረምት ውስጥ የሚዘራው ዘር አንድ ጊዜ ብቻ ተዘርቶ ከተተወ ልክ አረም መጥቶ እንደሚያበላሸውም ሁሉ የተማረ ሰው ወይም የሚማር ሰው ደጋግሞ ከመምህራን ቀጥሎ ከመጻሕፍት እያለ እያለ ህይወቱን የማያቀና ከሆነ ይወድቃል፣ ይጠፋል እያሉ ሊቁ በነገራችን ላይ በማንበብ ህይወታቸው ውስጥ እጅግ በጣም ከተዋጣላቸው የኢትዮጵያ ሊቃውንት መካከል አንዱ እሳቸው ናቸው ሲነገርና እነዚህ ዘጠኝ ህዋሳት ልክ የሰው ልጅ የተገነባበት ማሽተት፣ ማየት፣ ማድመጥ የሚችልባቸው ህዋሳት ዘጠኝ ያደርጉትና እያንዳንዱ ነጥብ በነጥብ ያስቀምጡታልና የነዚህ ነጥቦች ጭብጦች ምንድናቸው? እሱም ብትዘረዝርልን። ለምንድን ነው ብትዘረዝርልን ብዬ ያስኩ? መጽሐፉ ምናልባት ገበያ ላይ በስፋት ስለማይገኝ ወደ ህይወት ማምጣት ነጥብ በመያዝ ምእመናን ሊጠቀሙበት ስለሚገባም ጭምር ነውና ነጥቦቹን ብታሳየን። ደግ ቆንጆ ነገር አስታወስክ። መቅድም ላይ መምህራን ላይ መቅድሙ ላይ ማሳሰቢያው ለመምህራን ትኩረት አድርገዋል። በክረምቱ ማናቸውም አዝርዕት አትክልት ሊበቅል ይችላል። ነገር ግን ፀሐዩ ጠንከር እያለ ሲመጣ ተጨማሪ ደጋፊ ከሌላቸው ግን ይጠወልጋሉ፣ ይደርቃሉ፣ ይጠፋሉ። እንደዚሁም ምእመናን አንድ ጊዜ የተማሩት ትምህርት መላልሰው መምህራን ሊገባቸው በሚገባ መልኩ ክፍተታቸውን እየተረዱ ካላስተማሩ፣ ካላስረዱ፣ ምስጢራትን አፍታተው ካልነገሯቸው ምእመናን ይጎዳሉ። ስለዚህ መምህራን በዚህ ሊያስቡበት ይገባል ይላሉ እሳቸው። ሊያስቡበት ይገባል። ለመምህራን ለምእመናን ሊገባቸው ሊረዱ በሚችሉት መጠን አብራርተው አቅልለው ሊያቀርቡ ይገባል። ጥሩ አድርገው ሊያጎርሱ እንደሚገባ ማሳሰቢያ ሰጥተዋል። ስለዚህ መጽሐፍን ማስተማርም እንዳለባቸው ማሳሰቢያ ሰጥተው ነው ወደ ትምህርቱም የገቡት እና እነዚህ ለአዲስ ሰውነት የሚጠቅሙ ብሉይን ማንነት አድሰን አሮጌውን ማንነታችን አድሰን ወደ አዲስ ሰውነት ለመጓዝ ስራ የሚሰራባቸው አንድ ሰው የሚጠቀምባቸው የሰውነት ክፍሎች። መቼም አንድ ሰው አዲስ ሰው መሆን ያስፈልጋል ሲባል ለአዲስ ዓመትም እናስባለን። አሁ እውነት ነው፣ ያው ጥሩ ቅድማ ቅድ ነው የሚል ሀሳብ ይመጣል። ከዚህ ቀደም እንዲህ ስራዎችን አልሰራዎችም እነዚህ መስራት ይላል። ወይም ደግሞ እንደዚህ አይነት ጥፋቶች ነበሩ፣ ንስሐ ገብቼ እንደዚህ አዘጋጅቼ ራሴን ለቅዱስ ሥጋው ለክቡር ደግሞ አበቃል ብሎ ያስባል። መልካም መልአከ ብርሃንም ይሄን ሀሳቦችን ያነሳሷቸዋል። ግን ለሰማዩ ሊገባው በቀላሉ ሊረዳው በሚችል መልክ ግን አሰናድተው ነው ያስቀመጡት። ከብሉ ይጀምራሉ፣ ከሚታየው ከግዙፉ ይጀምራሉ ትምህርቱን። እነዚያ ዘጠኙ ህዋሳት ምን እነማን ናቸው? ግልጽ ለማድረግ አንድ ሰው የሚያስብለው ራስ ሲኖር ነው። ራስ ከሌለ ሰው አይደለም ይላሉ። ስለዚህ አንዱ ራስ ነው። አንድ ሰው ራሱ ከሌለ ሰው አይደለም።
ስለዚህ ራስ ነው ራስ በጣም አስፈልጊው ነው እዚህ ላይ ብዙ ማብራራት አያስፈልግም ራስ መክብብ ህዋሳት ነው ህዋሳቱ ነርቮቹ መነሻ የሚያድርጉት መልክታቸውን ወደሚቀጥለው ወደ ሰውነት ክፍላችን የሚሄዱት ከዚህ ጋር ነው እና ከራስ ነው መነሻ የሚያረጉትና ራሱ መክብብ ህዋሳት ነው ህዋሳትን ሰብስቦ ያያዘ ነው መልክት የሚሰጥ መልክት የሚቀበል ምንጩ ይሄ ነው ሰርቨር ነው እንደዚህ ሁሉ አንድ ሰው አዲስ ሰውነት እንዲኖረው ራስ የተባለ ሃይማኖት ያስፈልጋል ሃይማኖት ከሌለው ሰው ምንም ነው ማንንም ሰው ሃይማኖት ሊኖረው ይገባል ሃይማኖት ያለው ሰው ሰው ይባላል ሃይማኖት ከሌለው ያ ሰው ሰው አይባልም ህያው አይደለም ምውት ነው ነው የሚልት ስለዚህ ለማናቸው ነገሮች መጀመሪያ ሃይማኖት ነው ዮሐንስ አፈወርቅም አሚኒሰ መስረት ኢቲ ይላል ሃይማኖት እምነት መስረት ናት ለሮቹ ጣራና ግርግዳ ናቸው ነው የሚለውና መላከ ብራና አድማሱ ጀምረ አንደኛው ራስ ነው ራስ የተባለ ሃይማኖት ነው ሃይማኖት ያለው ሰው ሃይማኖቱ በተዋህዶ ሃይማኖት የጸና ነው ሃይማኖት የሚባለው አንድ ነው ስለዚህ ያ ተዋህዶ ሃይማኖት ነው ከዛ ውጪ የሆነ ሰው ሃይማኖት ከሌለው ያ ምውት ነው ህያው አይደለም አለኝ ሊል ይችላል ግን ራስ እንደሌለው ሰው ነው ሃይማኖት ይኑር ይላል የሚጀምረው ብዙ ማብራሪያ እየሰጠን ጊዜ ስላለመፍጀት ነው ሁለተኛው ደግሞ ልቡና ነው ሁለተኛው ሰውነት ልቡና ነው ማለት ሰው ልብ አለው ማለት ነፍስ ሶስት ባህሪያት አሏት ለባዊት ናት ነባዊት ናት ህያዊት ናት ከዚች ባህሪ የተነሳ ሰው ለባዊ ነው ልብ የሚል ልብ ያለው የሚያገናዝብ የሚያስብ የሚያሰላስል የሚያስተውል ነው የማያገናዝብ ከሆነ የማያስተውል ከሆነ የማያሰላስል ከሆነ ይሄ ሰውዬ ምን ሆነዋል ህያው ነው ያስብላል ወይስ ምውት ነው እንዴ ያስብላል እዴ ያስባል ማሰብ ይችላል ይባላል ለአዲስ ሰውነት ደግሞ ልቡና የተባለው ምንድነው ብሉ ጾም ነው ጾም ነው አንድ ሰው ያስባል ያሰላስላል ያስተውላል የሚባለው አንድ አማኝ ምን ሲያደርግ ነው ሲባል ሲጾም ነው የማይጾም ከሆነ ልብ የለው አያስተውልም አያገናዝብም ስፕሩ ይሰበስባል ስለዚህ ይሄ ሰው ልብ የለው ይባላል ይላሉ መላከ ብርሃን ልብ እንዲኖረን መላከ ብርሃን የሚያዙን ጾሙ ጾም በጣም አስፈላጊ ነው ልብ እንዲኖራችሁ ያደርጋል እንድታስተውሉ እንድትመራመሩ ከፍ ዝቅ እንድታደርጉ መጨረሻ ላይም አዲስ ሰውነት እንዲኖራችሁ ክርስቶሳዊ የሆነ ሰውነት እንዲኖራችሁ ጾሙ ያገኛችሁን ሁሉ አትብሉ ያገኛችሁ ሁሉ ነገሩ በሳይንሱም እንደውም ጾም ነው የመከሩ ያሉት ጾም አይበሉን እንጂ አትክልትና ፍራፍሬ ነው የሚመክሩት ለፍልስፍና ለማስተዋል የተሻለ ለመሮጥ የጾም ምግብ ነው የሚታዘዘው ምኑ የጾም ምግብ ነው አንድ ሰው ሃይማኖተኛ ሆኖ ክርስቶስን መስሎ እንዲኖር ጾም ግዴታው ነው ያልበለዚያ አንድ የሰውነት ክፍል የጎደለው ነው ነው ማለት ነው የሰውነት ክፍል የጎደለው የሰውነት ክፍል የጎደለው ሰው ደግሞ ጤነኛ ሊሆን አይችልም የጌታችንም ትምህርት እኮ ይሄ ነው መንፈሶችን ሁሉ ማውጣት የሚቻላቸው በጾም ነው ብሎ ያስተማረ ይሄንን አችሉ ማለት አሁን ብዙ ጊዜ ምናልባት ይሄንን ለሚከታተሉ ጾም ብዙ ጊዜ በተለይ በኦርቶዶክሳውያን ሌላ መውቀስ ያለብንም ሌሎች የሚነቅፉት ብቻም ሳይሆን በእኛ ውስጥ ያለው ለምሳ አጽዋማት ያዋጃ አጽዋማት ሲመጡ ገና ሲመጣና ልክ ጾም ሐዋርያ ሲደርስ ልክ የኛ እንዳል ሆኖ እንገፋ ይሄ ማለት እሳቸው ያነሱታል ጾም ላይ ራሱ መደራደር ከልብ መውጣት ማለት ነው ተዛዛትን አለም ጾም በጾም የሚገኘው በረከት ምክንያቱም እኛ አማኝ ሃይማኖት ሲኖርን ሃይማኖታችን መንገልጥበት መንገድ አንዱ ራሳችንን ምንም ለእግዚአብሔር ምንሰጠው ምንጨምረው ነገር የለም ስሜቶቻችን ራሳችንን በመግዛት ከህልና ከውሃ ከስሜት በመከልከል ራሳችን ከነገሮች ሁሉ ቆጥበን በተመስጦ እግዚአብሔርን ማድመጥ ነው ይሄ ልብ ያለው ሰው የሚያስተውል ሰው ነው ካለበለዚያማ እብድ ነው ይላል እንደውም ከብድ ጋር ያገናኙታል አምሮ የሌለው ሰው ብዙ ነገር ሲያጠፋ ብንመለከተው ልብ እኮ ስለማይል ነው እንላለን ስለዚህ ጾምም የሚተው ሰው የማያስተውል ሰው ከዛ ጋር አሁን ብዙ ሰው በቃ ኦርቶዶክስ ይሆንና የስም ኦርቶዶክስ እንዳንሆን ልብ የሌለን ልብ ከኛ የተወሰደ የጾም ጥቅም የጾም ዋጋ የሱባኤ ትልቁ ጥቅም ዝም ብሎ የልማድ ሰው እንዳንሆን ሰፋ አድርገው ጾም ላይ ያወራሉና ደሙም ትምርቱም የጾም ወቅት ስለነበረ ሰፊ እንትና በሰፊው ሄዶበታል
አንድ ሰው ምግብ በበላ ቁጥር ሰውነቱ እየደከመ ነው የሚሄደው፣ እየዛለ ነው የሚሄደው። ውድቅ ነው፣ ልተኛ ልተኛ፣ ልረፍ ልረፍ ነው የሚለው እንጂ ልስራ ልስራ አይልም። ሰው ለስራ የሚመቻቸው መቼ ነው ሲባል ምግቡን ሲቀንስ ነው። ለመንፈሳዊ ህይወትም ሰው የሚመቻቸው የሚጠነክረው የሚበረታው ሲጾም ነው። ሲጾም ኃይለኛ ነው የሚሆነው፣ ኃይል አለው። ኃይለ እግዚአብሔርን ገንዘብ ስለሚያደርግ ነው። ፍትወተ ስጋ ይቀንሳል፣ እግዚአብሔርን መሻቱን መፈልጉ ይጨምራል። ነገር እግዚአብሔርን የተጨዋወቱ ብዙ ጊዜ ይኖራሉ። ሙሴ በደብረ ሲና 40 ማልት 40 ሌሊት የሚቆየው እኮ ሲፓራምስቱ ስንቅ ሰንቃለት ቋጥራ ወስዳለት አይደለም፣ ከእግዚአብሔር ጋር እየተነጋገረ ስለነበረ የስጋ መብል አላስፈለገውም። ኤልያስም 40 ማልት 40 ሌሊት የተጓዘው እኮ የቆየው ያለ አንድ ጊዜ በልቶ በነገረ እግዚአብሔር ምስጢርም ሲነገር 55ቱን ቀን ነገረ እግዚአብሔርን የተጨዋወቱ 55ቱን ቀን የሚያሳልፉ አሉ፣ መሸነጋን ሳያውቁ ማለት ነው። እና ጾም ምን ያክል ሰው አስተዋይ እንዲሆን አሰላሳይ እንዲሆን እግዚአብሔርን እንዲረዳ የሚጠቅም መሆኑ ልቡና ነው ብለው የሚያትቱትም አንተ የሚጨመርክበት ከዚህ አንጻር ስለሆነ የሁለተኛው ሰውነት ነው፣ የሰውነት ህዋስ ነው። አንድ ሰው ክርስቶስን ሊመስል የሚችለው ሲጾም ነው። መጾም ከሆነ ሰባቱን አጽዋማት ሊጾም ሰባት ዓመት እድሜ ያለፈው ሊጾም ይገባል። እዚህ ላይ ብዙ ጊዜ የሚያጋጥመን ወጣቶችም ገና ናችሁ፣ ልጆችም ገና ናችሁ፣ ግድ የለም ይባላሉ ከወላጅ። መጾም እኮ ለእኛ ለነሱ እኮ አእምሯቸውን ብሩህ ያደርግላቸዋል እኮ አቅማቸውን፣ ሰውነታቸውን ጠንካራ ያደርግላቸዋል እንጂ አይጎዳቸውም። እና ብዙን ጊዜ እንዳይጾሙ ይመከራል። እንደተባለው አብይ ጾም ነው እንጂ ትኩረት ሰው የሚያደርገው ጾመ ሐዋርያትም ጾመ ነቢያትን የቄሶች ጾም ነው የሚል አባባል አልፎ አልፎ ይደመጣል። እና ይህም ትክክል አይደለም ነው መላከ ብርሃን የሚመክሩት። ይህን ነው ሰውነት ጉድለት ያጋጥማል። የዚያን ጊዜ ሰውነት ጉድለት ካጋጠመ ደግሞ አዲስ ሰውን ሙሉ ማድረግ አይቻልም። ሶስተኛው አይን ነው። አይን ይሄ አይን ካለ እንግዲህ ጨለማውን ተሻግረን ጉድጓዱን ተሻግረን ሸለቆን ተሻግረን የምንሄደው አይን አይናማ ሲሆን ነው፣ ማየት የሚችል ሲሆን። ማየት የማይችል ከሆነ እውር ነው ያ የሚባለው ሰው። ይሄ አይን እያለም ላያ ይችላል። እውር የሚባለው አይን ኖሮ ማያይ ነው። ይሄ ውጫዊ አይን አለመኖሩ ብቻ አይደለም። ውጫዊ አይን ማያይ ከሆነ ያ ሰው እውር ነው። ውጫዊ አይን ማያይ ከሆነ ማለትም ከልቡናው ጋር ማይገናኝ ተገናኝቶ እያለው ግን አምፖሉ እያለ ማይሰራ ከሆነ ማለት ነው እውር ነው የሚባለው። ይሄ ውጫዊ አይን ሳይኖራቸው ግን ልባቸው ብርሃን የሆኑ እነዚህ አይነ ስውር ነው የሚባሉት። እነዚህ አይነ ስውር ነው የሚባሉት። እውር የሚባለው ኖሮ ማያይ ማለት ነው። ኖሮ ማያይ አይነ ስውር እውር ነው የሚባለው። አይነ ስውር የሚባለው ግን ውጫዊ ብሌኑ ላይኖራቸው ይችላል ግን ልቡናቸው ብሩህ ነው። እነዚህ አይነ ስውር የሚባሉት እነዚያ ናቸው። እነዚህ ጋር እያገናኘ አይደለም። ሶስተኛው አይን የሚባለው ለዚህ ሰውነታችን አይን ያስፈልገናል፣ ያለበዚያ ረዳት እንፈልጋለን። ለአዲሱ ሰውነትም ውሳጣዊ አይን ያስፈልገናል። ምንን የሚያይ ሲባል ነው ይሄን የሚያነሱት? ምኑን ነው የሚያየው? በዚህ አይን ማንን ነው ማየት ያለበት? ኢየሱስ ክርስቶስ እንደተሰቀለ እንዳታዩ አዚም ያደረገባችሁ ማን ነው? ስለዚህ ኢየሱስ ክርስቶስ እንደተሰቀለ ሆኖ ማየት፣ ፍቅረ እግዚአብሔርን መረዳት የሚችል አይን ሊኖረን ይገባል። የዚያን ጊዜ አዲስ ሰውነት አለ። የተከፈለለትን ዋጋ የሚያስተውል በዚያ የሚመለከት አይን ነው። መጻሕፍትን የሚመለከት አይን፣ ስም ብሎ ህንቶ ፈንቶን ሳይሆን ለነፍሱ ረብ ጥቅም ያለውን በቁዔት ያለውን መጻሕፍትን፣ ቅዱሳት መጻሕፍትን የሚመለከት ገድላትን፣ ድርሳናትን፣ የጸሎት መጻሕፍትን፣ ቅዱሳት መጻሕፍትን፣ በአጠቃላይ አስራዊ መጻሕፍትን፣ አዋልድ መጻሕፍትን የሚመለከት አይን። ከዚህ የተለየ ሰው ረሃብተኛ ነው፣ ረሃብተኛ ነው። ስለዚህ አይኑ በቀን በሌሊት ቃለ እግዚአብሔርን የሚያመላልሱ ቅዱሳት መጻሕፍትን የሚመለከት አይን ሊሆን ይገባል። የዚያን ጊዜ ያ ሰው አይናማ ነው፣ ያ ሰው አይናማ ነው። ያ ማለት አዲስ ሰውነት ይኖረዋል። ከዚያ ባሻገር እያየ የወደቁትን እያያቸው ምን አገባኝ ብሎ የሚሄድ ሰውማ ምን አይን አለው? ምን አይን አለው? አይን ሊኖረው የሚችለውማ ያ የተተከለለት አይን ውሳጣዊ አይኑ ጋር ግንኙነት ኖሮት የወደቁትን የሚመለከት ከሆነ የዚያን ጊዜ ያ አይን አለው። ይሄ አይን ያለው ሰው አዲስ ሰውነት ይኖረዋል። ይሄ አይን የሌለው ሰው አዲስ ሰውነት ሊኖረው አይችልም። ዓመቱንም ስትኖሩ አይናችሁን ተጠቀሙበት ነው። ሀብታሞች ነን። ያ ሀብት ምንድነው? እግዚአብሔር አይን ሰጥቶናል። በዚያ አይን እንጠቀምበት። ስለዚህ ያ አይን ውሳጣዊ አይን የሆነ ነው ብሎ ያነሳሉ። ሌሎች ተጨማሪ ነጥቦችንም ያነሳሉ። አይን የወደቁ ሰዎችን መመልከት፣ አይን የሳቱ ሰዎችን
መመልከት አይን የራስን ኃጢአት መመልከት አይን የባለንጀራን በደል ማረው ይቅርበለው ብሎ ማልቀስ እንደ ማርያምና ማርታያ የሚመስል እንባ ሲጠኝ ብሎ የሚያለቅስ አይን የሚያነባ አይን ይሄ አይን ካለ ይሄ ሰው አዲስ ሰውነት አለው ክርስቶስን መስሏል ይላሉ። ይሄ ሶስተኛው ነው። አራተኛው ጋር እንለፍ ባጭሩ እንለፍ ይሄ ነው። ጆሮ ነው። ጆሮ ይሄ ጆሮ ካለ በጣም ቆንጆ ነው። አንቴናው ይሰራል ማለት ነው። መረጃዎችን ይሰበስባል። ነገር ከነገር አስማምቶ ይረዳል። ይሄ ክርስቲያን ሲሰሙ ነው። ሊቃውንትን ሲያዳምጡ ነው። የዚህን ጊዜ ጠላት እንድል ይነሳሉ። በሃይማኖት ይጸናሉ። በቤተክርስቲያን ይጸናሉ። ማናቸውንም ነገር በሃይማኖታቸው ምክንያት የሚመጣውን ዋጋ መክፈል ይችላሉ። ለምን? ጥሩን ከመጥፎ ለይቶ መስማት ይችላሉና። መጥፎ መጥፎን ይዘላሉ። መልካም መልካሙን ይቀስማሉ። ስለዚህ ምን አይነት ጆሮ አላቸው ሲባል የውስጥ ጆሮ ያላቸው ናቸው። እነዚህ በሰቂለ ህሊና በነቂያ ህሊቡና ሆነው የሚያዳምጡ ስለሆነ ማንን ይሰማሉ? መምህራንን ይሰማሉ። መምህራን ይሰማሉ። መምህራን ከሰሙስ ከጠላት ራሳቸውን ይጠብቃሉ ይጠበቃሉ። እነዚህ ጆሮ ያላቸው ነዳያንን ይሰማሉ። በእንተ ስማ ለማርያም ስሉ አጨክኑ ስለ ማርያም ስሉ አጨክኑ ይሰጣሉ። የሚሰማ ጆሮ አላቸዋ ጥሎ አያልፉም። እንዲህ ያለው ጆሮ እግዚአብሔር አምላክ ለሁላችንም ይስጠን። አምስተኛ አፍንጫ ነው። አፍንጫ ማሽተት ነው አላማው። ጥሩ ጠረን ካለ እዛ ይቆያል። መጥፎ ጠረን ከሆነ እግሬ ሆይ ፍጠን ይልና መልእክቱን ያስተላልፋል። መልእክቱ ለእግር ይደርሳል። እግር ይሮጣል። ሽታው መጥፎ ነው እዛ ጋር ያለው። የውስጥ ጆሮ ያለው እንደዚሁ መልካም መዓዛ ባለበት ዘጊ እዚያ ቆይ። መልካም መዓዛ የጣኑ ሽታ የሚሰማው የሚታየው የሚሸተው ከቤተ ክርስቲያን ነው። ህፃናት መልካም መዓዛ ያለውን እጣኑን ያሸቱታል። እዚያ እንዲቆዩ ቅዳሴውን እዚያ መዓዛው መልካም ነው ያውዳል። ከቤተ ክርስቲያን የሚሰማው መዓዛ የሚሸተው ሽታ መልካም መዓዛ ነው። ከመምህራን አንደበት መልካም መዓዛ ነው የሚወጣው። ያን አሽትቱ። አሽታችሁ እዛ ጋር ድረሱ። ከነሱ ዘንድ መልካም መዓዛ ነው ያለው። ከቅዱሳት መጻሕፍት መልካም መዓዛ ይገኛል። በሌላ ትምህርት እዚህ ጋር አብሮ የሚመጣል። ሰዓቱ ስለማይፈቅድልኝ የእሳቸውን ብቻ ለማንሳት ብቻ ነው እና አፍንጫችሁን ተጠቀሙበት። መልካም መዓዛ የሚገኘው ከየት ነው? የሚከረፋ መዓዛ ያለበትን አካባቢ ቶሎ ብላችሁ ውጡ። ከዚህ አካባቢ ከዓለም ውጡ። ከቤተክርስቲያን ሰንብቱ። ከቤተክርስቲያን ቆዩ። ቃለ እግዚአብሔር ከሚነገርበት መንግስተ ሰማያት ከሚታወጅበት መዓዛ እዚያ ነው። መልካም መዓዛ በኋላ ያለው ገነት መንግስተ ሰማያት መዓዛዋ መልካም ነው። እሱን ልናገኝ የምንችለው በቃለ እግዚአብሔር ነው፣ በቅዱሳት መጻሕፍት ነው፣ በቤተ ክርስቲያን ነው። እዚያ ሰንብቱ፣ እዚያ ቆዩ ይላል መልአከ ብርሃን ዲያብሎስ ያስተምሩና በዚህ መጻፋቸው። ከዚያ ባሻገር ሌላው የሚነሳው ስድስተኛው አፍና ምላስ ነው። አፍና ምላስ ነው። አፍና ምላስ መልካም መናገር፣ ክፉ መናገር። መልካም የሚናገር ከሆነ ያስወድዳል፣ ክፉ የሚናገር ከሆነ ደግሞ ያዋርዳል። ሰው ከምላሱ የተነሳ ከአንደበቱ የተነሳ ይከብራል፣ ከአንደበቱ የተነሳ ይዋረዳል። መልአከ ብርሃን አድማሱ ጀንበር ውሳጣዊው ምላስና አፍ ምንድን ነው ቢሉ መልካም የሚናገር ቅዱስ ሥጋውን ክቡር ደሙን የሚቀበል ቅዱስ ሥጋውን ክቡር ደሙን የሚቀበል ያ ምላስ መልካም ምላስ ነው። መልካም የሚናገር አንደበቱን የገታ ነው። ያ መልካሙን ከጸሎት የማያርፍ
የሚጸልይ እያመሰገነ የሚጸልይ እያወደሰ እግዚአብሔርን እያመሰገነ ደግሞ ለራሱም የሚጸልይ ለባልንጀራው የሚጸልይ አንደበት መልካም አንደበት ያለው መዝሙር 50 ላይ መንፈሰ ርቱዕ አሐድስ ውስተ ከርስየ ብሎ መልካም ነገርን የሚናገር እንደም ስለ ጸሎት ስታነሳው አሁን ብዙ ሰው እንዴት መጸለይ እንዳለብኝ አላውቅም የሚሉ ሰዎች አሉ። ለዚህም ነው ጸሎት ሲባል ብዙ ጊዜ በቀላሉ እንዴት እንደምንጸልይ አስተምረን አይደል ያሉት ጌታችን እንዴትም እንዳለባቸው አሁን ብዙ ጊዜ ሰው መጸለይ እንዴት እንዳለበት ራሱ ቅድመ ሁኔታዎች ያብራሩታል እጅግ ደስ በሚል ሁኔታ። አሁን ብዙ ጊዜ ሰው መጸለይ እንዴት እንዳለበት ሰው ቤተክርስቲያን ይሄዳል ለጸሎት ነው የልቡን ይናገራል። ከዛ በኋላ የምናስተውላቸው የጸሎትን ቅድመ ሁኔታ ካለማወቅ በተለይም በእግዚአብሔር ፊት መቆምን እንዴት አይነት መፈራት እንዳለበት እዚህ የተጠቀሱት አለ። ቅዱስ ዳዊት በእግዚአብሔር ፊት እቆማለሁ ብሎ የተናገረውን ቃል እንግዲህ ባጠገቡ እንደሌለ ያብራራሉ። እንዴት ለጸሎት ሲባል እግዚአብሔር በክብር የኛ ሊሰማ ሊመጣ ከፈለግን በምን አይነት ልብ መሰበር በምን አይነት መፍራት በእግዚአብሔር ፊት መቆም እንዳለብን ከዛ በኋላ ምንድነውስ ማቅረብ ያለብን በሱ ፊት የሚለውን ነገር ያብራራሉ ያመጣሉና ጸሎትን ስታነሳ እዚ ላይ መብራራት ስላለበት ነው። እጅን ዘርግቶ በሰቀለ ህልና ስቀለ መሰቀሉን ያን ያስታወሰ እጁን ዘርግቶ በእግዚአብሔር ፊት እቆማለሁ የሚለውን አንደኛው ይሄ ስራት ነው። እጃችንን ዘርግተን ጸሎት እንጸልያለን። አን ወዲ መስቀል ነው ወዲ ቸርነቱን የምንለምንበት ነው። ራሳችን እኛነታችን ለርሱ መስጠታችንም ጭምር የምናሳይበት ነው አንደኛ። ሁለተኛ አፋአይ ወገብን አንድ ሰው ታጥቆ ለስራ እንደሚዘጋጅ ሁሉ ውሳጣይ ወገባችንን ታጥቀን ልንቆም ይገባል። ብንችል ቆመን እንድንጸልይ ላሉ ሁለተኛ ላይ የሚያነሱት ሶስተኛው ላይ ፊትን ወደ ቤተክርስቲያን ወደ ምስራቅ ወደ ካህን ወደ ቅዱሳት ስዕላት ዙሮ መቆም አለባቸው። ቤታችንን እናስተዋሳለን ቤተክርስቲያንን እናስተዋሳለን መስቀል ያያዘ ካህንን እናስተዋሳለን ገነትን እናስተዋሳለን ሰማያት ኢየሩሳሌምን ወደዚያ ምጽአተ ክርስቶስን እናስተዋሳለን ምስራቅን። በዚህ ሁኔታ ወደ ምስራቅ ዞረን ወደ ቤተክርስቲያን ዞረን ወደ ቅዱሳት ስዕላት ዞረን መቆም ይገባናል። አራተኛው አሁን ያነሳ ነው ጌታችን የሚመጣው ምስራቅ በተባለችው በኢየሩሳሌም በኩል የሚመጣ እንደሆነ ያን በማሰብ ልንቆም ይገባል ብለው እነዚህን ዘርዘር አድርገው መልአከ ብርሃን አፋዊ ውጫዊ ዝግጅት እንደምናደርግ ሁሉ አሁንም ከእግዚአብሔር ጋር ስንነጋገር ውሳጣዊ ዝግጅታችንን በዚያ መልክ ልንቆም ይገባል። በማማተብ ነው ልንጀምር የሚገባ። መስቀልን የሚያነሳበት ቦታ ላይ ማማተብ አለብን። ስግደትን የሚያነሳበት ቦታ ላይ መስገድ አለብን ይላል። ስግደትን በሚያነሳበት ቦታ ላይ እሰግዳለሁ ሲል እየሰገድን ነው። መስቀልን በምናሰባብ ቦታ ላይ እናማትባለን። መስቀል ምልክት እየሰራን እጃችን መስቀል ሰርቶ ስናማትብ መስቀል ነው የምንሰራው። ብዙ ሰው ግን መስቀል እየሰራ አይደለም የሆነ እዚህ ጋር ነገር ያረጋዋል ሚለውማ መስቀል ነው የምንሰራው ስናማትብ። በዚያ መልኩ በጸሎት ልንተጋ ይገባል። በዚህን ሰዓት በአምስቱ ጣታችንን በአሚነ ስላሴ ጸንተን በአምስቱ አይማደ ምስጢር ጸንተን ስለሆነ የቆምነው ዲያብሎስን ድል የምንነሳበት ነው። በሃይማኖት ድል እንነሳለን በመስቀል ድል እንነሳለን እያሉ በዚህ መልክ ስርዓትንም ጭምር የስርዓት መምህርም ስለሆኑ ስርዓትንም ጭምር ያስተምራሉ። ሰፊሃ አእዳዊ እጅን በመዝርጋት ይሁን በሰግድ ሊሆን ይገባል። ስግደት በሚያስገድድበት ሰዓት ላይ እየሰገድን ልንጸልይ ይገባል። በሌሊት ሰባቱን ሰዓታትን በመጠበቅ ልንጸልይ ይገባል። በጧት በሶስት ሰዓት በነግ በሶስት ሰዓት በቀትር በዘጠኝ ሰዓት በሰርክ በንዋም በመንፈቀ ሌሊት በእነዚህ ሁሉ ምስጢር ስላላቸው ይላሉ። በእነዚህ ሁሉ በጸሎት ልንበረታ ይገባል እያሉ ሰፊ ዝርዝር ውስጥ ይገባል። ቁርአን ተመልካቾቻችን እንግዲህ እየቀረበ ያለው መጽሐፍ ሐዲስ ሰው የሚለው በመልአከ ብርሃን በእነታ አድማሶ ጀንበሬ የተዘጋጀ መጽሐፍ ነው። ይህ መጽሐፍ እንግዲህ በተለይም በ1948 አካባቢ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምእመናኖቿ በተለይም በሬዲዮ ትደርስ ነበረ። በዛ ሰዓት ሊቁ ለምእመናኑ ያስተማሩት ትምህርት በመጽሐፍ በኩል መጣና ከህይወታችን ጋር በተለይ አቁራይንተን ልንጠቀምበት የሚገባ ሐሳብ
በዚህ መጽሐፍ ላይ ሰፍሮ የሚገኘውን ሐሳብ ነው ያብራራን የምንገኘው። ሐዲሱን ሰው ክርስቶስን እንድንለብሰው ሐዲስ ማንነት ብሉ የተባለው ደግሞ ማንነታችን እንዴት ነው አድጎ ሐዲስ የሚሆነው? በመለወጥ ውስጥ ከክርስቶስ ጋር እንዴት ነው መኖር የሚገባን? ዘመናችን በከንቱ እንዳያልቁ ከክርስቶስ ጋር መኖር ይገባልና እንዴት መኖር እንዳለብን የምንኖርበት መንገድና አካሄድ ሊቁ ያሰፈሩትን ሐሳብ ነው ያብራራን ያቀርብን ያለ ነው። ከኛ ጋር ከሆናችሁ በርካታ ሐሳቦች ታገኛላችሁ። እንጠቅልለው ሌሎችም የሚነሱ ሐሳቦች አይሉ አይና ምላስ አንስተሃልና የተቀረው ሐሳብ ነው ዋና ዋና ሐሳቦች ጠምጨምቀህ አቅርብልንና የመጻፍ አጠቃላይ አበርክቶ ምንድነው የሚለውን ሰጥተን እንዘጋው። መልካም ቀዲዎቹ ቀጥሎ ያለው እጅ ነው እግር ነው እና የውስጥ ህዋስ ይላሉ። እጅ የሚሉት እጅ አስራትን ቀዳሚያትን በኩራትን ብጻትን ወይም ስዕለትን ምጽዋትን ይስጥ። አዲስ ሰውነት እጅ በዚህን ጊዜ ነው አስራት ያውጣ ቀዳሚያቱን ያውጣ በኩራቱን ያምጣ ብጻቱን ስዕለቱን የተሳሎን ያስገባ ምጽዋት ይስጥ። ይህን ሰው አዲስ ያደርገዋል፣ አሮጌውን ያስወግዳል፣ አዲሱን ይለብሳል፣ አትጨክን የሚል ነው። እግር ደግሞ የት ይሂድ? ተጓዥ አይደል? ወደ ቤተ ክርስቲያን ሂድ፣ መሸ ነጋ ሂድ ይላል። ቤተ ክርስቲያን ስትሄድ ቅዱሳን ታገኛል፣ ወደ ህብረቱ ነው የምትገባው፣ ቅዱሳንን ታገኛል። ቤተ ክርስቲያን የድል የነሱና በጉዞ ያሉት አንድነት ናት። የቅዱሳን መላእክትና የሰዎች አንድነት ናት። የጻድቃን የሰማዕታት የደናግል የመነኮሳትና በአካል ስጋ ያለን አንድነት ናት። የስውራንና የገሃዳውያን አንድነት ናት። ስለዚህ ወደዚያ ጉባኤ ግባ፣ ዘወትር ሂድ፣ ተጓዝ፣ ጠዋት ሂድ፣ ሰርክ ሂድ፣ ከዚያ አትቅር። እግር ወደዚያ ይሂድ፣ ህሙማንን ወደ መጠየቅ ይሂድ፣ ችግረኞችን ወደ መጎብኘት ይሂድ። የዚያን ጊዜ ጥያቄ በኋላ እሷና ታስሬ ታምሜ ይላል። የዚያን ጊዜ ጎበኘኸኝ ወይ ጠየከኝ የሚል እግር ወደዚያ ይሄድን። የመጨረሻው የውስጥ ህዋስ ነው። የውስጥ ህዋስ ማለት ሰው ምግብ ይበላል፣ ሲበላ ሰውነቴ ምን ያደርግልኛል? ያብላላልኛል፣ ይፈጭልኛል ይላል። እንደዚሁ የውስጥ ህዋስ ማለት ሰውነቴ ውስጥ ያለው ክፍሎቼ የበላሁትን ምግብ የወሰድኩትን ውሃ ቦታ ቦታ ያስይዛል እንደምትል በሳት ያለ እረፍት ያለ እረፍት አንተ በውስጥ ሰውነት በውስጣዊ ሰውነቶች ማለት ነው። ቅድም በዘረዘርናቸው በእነዚህ ሁሉ ሰውነቶች እየሰራህ እያለ ምን ሊያጋጥምህ ይችላል? መውደቅ መነሳት ሊያጋጥም ይችላል። ስለዚህ ሳትታክት ያለ እረፍት ደከመኝ ሰለቸኝ ሳትል ሰውነታችንን ውስጥ የሚገባውን ጨጓራችን እንደሚፈጭ ሁሉ ሳይሰለች እንደሚሰራ ሁሉ አሁንም አንተም ሳትሰለች ማታ ያጠፋውን ጥፋት በጠዋት ሂድና ለካህን ለንስሐ አባት አበስኩ ገበርኩ ጥፋት ሰራው ይቅርበሉኝ አባቴ ጥፋት ሰራው ቀኑን አስጡኝ እያልክ መምህረ ንስሐን አጫውታቸው አገኛቸው። ከሳቸው እንዳትለይ። እስከሳቸው የማትለይ ከሆነ አዲስ ሰውነት ይኖረሃል። እንደው መጽሐፉን መጠቅለል ላይ እንደነዚህ አይነት መጽሐፎች በነገራችን ላይ ስንፈልጋቸው ምእመናን ብዙ ጊዜ ስናቀርብ የት ይገኛሉ ሁላ ይላሉ፣ አይገኙም። እና አንዳንድ ጊዜ በተለይ መጽሐፍትን የሚያትሙ አታሚ ድርጅቶች ከትርፍ ባሻገር ታሪክም ጭምር ነውና የእንደነዚህ አይነት አባቶቻችን ትምህርት በስፋት በስርጭቱ ሰው እንዲያገኘው ቢያደርጉ፣ በተለይም ደግሞ የሚመለከተው ትንሣኤ ዘጉባኤ በቤተ ክህነቱ ያለ ነውና የሊቃውንቱ ወጣቱ በሚደርስበት በኩል ቢያደርጉት መልካም ነውና አጠቃላይ አበርክቶ ምንድን ነው የሚለውን ሰጥተን እንዝጋው። መልካም። ለመምህራን የማስተማርና መጽሐፍ ላይ በርቱበት የሚል መልእክት አለው መጽሐፍ። ማስተማርም መጽሐፍም በርቱበት፣ ግፉበት። ምእመናንም በቃልም በመጽሐፍም ጠብቋቸው። መልካሙን የእግዚአብሔርን ቃል በምትችሉት መንገድ ሁሉ አስተምሩ። ደግሞ ስታስተምሩ እንዲገባችሁ አድርጋችሁ አስተምሩ። አንድን ርዕሰ ጉዳይ ይዛችሁ ብዙ ጥቅስን ማምጣት ሳይሆን ያን አንድን ርዕሰ ጉዳይ ቤተክርስቲያን ልታብራራው በምትችለው መንገድ ሁሉ አብራርታችሁ አቅርቡ። አንድን ርዕሰ ጉዳይ አብስላችሁ አቅርቡ የሚል አበርክቶ አለው ይህ መጽሐፍ። ስለዚህ ጸሐፊዎች ርዕሰ ጉዳይን ስትመርጡ አብስሉት፣ የላይ የላይ አታድርጉት። ደግሞ ለምእመናን በሚገባቸው መጠን አድርጉት። የቤተክርስቲያንን ሚዛን ጠብቃችሁ
ሊገባቸው በሚችል መንገድ አቅርቡ የሚል አብርክቶ አለው ይሄ መጽሐፍ። ይሄ ራሱ ቅድም እንዳልከው ያ አሳታሚው በትንሳኤ ዘጉባኤ ማተሚያ ነው መልሶ መላልሶ ቢያትምልን ምእመናን ጋር ቢደርስ ይሄ መጽሐፍ በጣም ጥቅም አለው፣ በጣም ሰፊ ጥቅም ይሰጣል። ሌሎች ለሚጽፉ መምህራንም እንዴት መጽሐፍ እንዳለባቸውም ጭምር መንገድ የሚያሳይ አብነት ነው፣ ያንም ጭምር የሚያሳይ ስለሆነ ምእመናንም ደግሞ እንዲህ ያሉ መጻሕፍትን አግኙዋቸው። በወረቀት ዋጋ ውድነት መጻሕፍቶቹ እየተወደዱ ነው ያሉት፣ ግድ የለም መውደዱ እየጨመረ ሊሄድ ስለሚችል ባገኛችሁት ቁጥር እንደምንም ብላችሁ ከስንቃችሁ ለመብል ከምታዋጡት ለሻይ ቡና ከምታዋጡት ቀንሳችሁ መጻሕፍትን የያዟቸው፣ በጣም እጅግ በጣም ይጠቅማሉ። በተለይ የሊቃውንትን መጻሕፍት አሳዳችሁ የያዟቸው በጣም ይጠቅማሉ፣ ለእኛም ለትውልድም ተቀምጠው የሚጠቅሙ ናቸው የሚል። ከዚያ ባሻገር መልአከ ብርሃን አድማሱም እንደሚነግሩን መምህራን እውቀታቸውን ይዞ ራሳቸው ጋር ባያስቀሩ በልጆቻቸው አማካኝነት አሁን መልአከ ብርሃን በሚዲያ መጡ፣ በሚዲያ አስተማሩ። አለቃ እያለውም ምን ያክል የእሳቸው ፍሬ እንደሆኑ ነገሩ። አለቃ እያሉ ብዙ መጻሕፍትም ጽፈውልናል። የእሳቸውም አበርክቶ በጣም ሰፊ ነው። ያ ማለት ትውልድን መቅረጽ ላይ መስራት በጣም ትኩረት ማድረግ እንደሚገባ ከምእመናን ባሻገር ያን ሁሉ መስራት እንደሚገባ ያን ያሳያል። ጭብጥ ርዕስ ተኮር የሆኑ መጻሕፍት በብዛት መጽሐፍ እንዳለባቸው አሉ። ይህን የሚመስሉ ለምሳሌ ኦርቶዶክሳዊ መንገድ የሚል መጽሐፍ ምናልባት ወደፊት ልናየው እንችል ይሆናል። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ብቻ ትኩረት አድርጎ የተብራራ መጽሐፍ ነው። ዲያቆን ሄኖክ ኃይሌ ቃና ዘገሊላ ዮሐንስ ወንጌል ምዕራፍ 2 ላይ ትኩረት አድርጎ ያብራራው መጽሐፍ ነው። እንዲህ ባለ መልኩ በጥልቀት የሚብራሩ መጻሕፍት ለአንባቢዎች በጣም ቀለል አድርጎ የክርስቲያንን ማያልቅ ምስጢሯን አሁንም እንዴት እጹብ ድንቅ እያልን እንድንረዳ ያሳየናል። ከዚያ ባሻገር መልአከ ብርሃን የእምነት የሃይማኖት ጠበቃ ከመሆናቸውን ባሻገር ሰባኪ መሆናቸውን ይሄ ስብከት ሰባኪ መሆናቸውን የሚያሳዩ ነው። አንድ የሃይማኖት መምህር ሊቅ መስበክ ማስተማር ሁለቱንም ይዞ መገኘት እንዳለበት፣ መስበክ ብቻ አይደለም ማስተማር፣ ማስተማር ብቻ ሳይሆን መስበክ ሕይወት ተኮር የሆኑ እንዲህ ባለ መልኩ ማስተማር እንዳለባቸውም እኛ ምእመናንም መምህራንን እንወቅባቸው፣ እንምረጥ፣ በአይናችን በጆሯችን እንለያቸውና የቤተክርስቲያን መምህራንን እናድምጣቸው፣ እንስማቸው። ምእመናን ጋር የምንቸገረው እኔም ማስተውለው በሰል ያለ አድርጎ የሚያስተምረው መምህር ብዙን ጊዜ አናዳምጥም። ጠንካራ ጉባኤ ዘርግቶ በየአውደ ምሕረት የሚያስተምሩ ሊቃውንት አሉን። እነሱ ጋር የሚታደሙ ታዳሚዎችን ብንመለከታቸው በጣም ጥቂት ናቸው የሚቀመጡት። እባካችሁ የቤተክርስቲያን ሊቃውንትን እንወቃቸው፣ እንወቃቸውና እንማር። ቁጭ ብለን እንማር፣ ከመጽሐፎቻቸውም እንማር። ዝም ብሎ ዛሬ ዛሬን ብቻ የሚያስደስት ላይ በላይ የሆኑ ስብከቶችን ብቻ የምንከታተል ከሆነ ግን ዝናቡ አልፎ በጋው ሲመጣ የዚያን ሰዓት እንዳንቸገር፣ እንዳንጠወልግ፣ እንዳንደርቅ። ስለዚህ ምእመናን ሊቃውንትንም መምህራን እንወቅና ከነሱ ስር እንማር። ከልብ ነው የማመሰግነው በእውነት የሊቁን የአባታችን የመልአከ ብርሃን አድማሱ ጀንበሬን ትምህርት በመጽሐፍ በኩል የመጣውን አብራርተ ነጥብ በነጥብ የያዘው ሀሳብ በህይወታችን ብንተገብራቸው ምንድን ነው የምናገኘው የምንጠቀመው የሚለውን ዘርዘር ባለ ሁኔታ አብራርተሃልና እንደውም እግዚአብሔር አምላካችን ያክብረልን፣ ቃለ ሕይወት ያሰማልን፣ አስበ መምህራን ያደለልን እንላለን። እግዚአብሔር ይስጥልን። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም። ክቡራን ተመልካቾቻችን ስትከታተሉት እንደነበረው እንግዲህ ሊቁ መልአከ ብርሃን አድማሱ ጀንበሬ ለተከታታይ ሳምንታት ወይም ወራት ሊሆን ይችላል፣ በተለይም 1940ዎቹ አካባቢ በብስራት ሬዲዮ የቤተ ክርስቲያንን ትምህርት ያስተማሩት በመጽሐፍ በኩል የመጣው ነጥቦቹ ምን ምንድን ነበሩ የሚለውን ሐዲስ ሰውነት በሚል በተለይም አዲስ ዓመት ሲመጣ ከእግዚአብሔር ጋር ነፍሳችንን በምን መልኩ ማትረፍ አለብን፣ ሊያዘናጉን የሚችሉት ጉዳዮች ምንድን ናቸው የሚሉትን ጠቅሰው በማብራራት እንዴት መጠቀምና በምን አይነት መልኩ ማለፍ እንዳለብን ያብራሩበት ያስተማሩበት የሊቁ በማስተማር ብቻ ሳይሆን አማኝነታቸው፣ የጸሎት ሰው መሆናቸው፣ ሀገር ወዳድ፣ ሀገርን በብዙ የጠቀሙ፣ ቤተ ክርስቲያንን በብዙ ያሻገሩ ሕያው ትምህርታቸው ዛሬም እያስተማረ
ያለ የቀጠለበትን ሂደት ዛሬ ባያችሁት በተከታታይ ሳምንታት ወደናንተ በቀረቡት ሐሳቦች ያወቃችሁ የተረዳችሁ ይመስለኛል። ሌሎች መጻፍቶቻቸው አሏቸው እናንብብ እንጠይቅ። እንግዲህ የዛሬውም በዚህ አጠናቀናል። ሳምንት በሌላ መጻፍ እንገናኛለን። ቸር ቆዩልን።